በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባይ ተባረክ ወደ ስላሴ አጫጭር ትምህርቶችና ምክሮች ክፍል 11 የዓለም ነገስታትና መንግስታት ሰላም አስከባሪዎችና ሰላም ጠባቂዎች እንጂ ሰላም ሰጪዎች አይደሉም። ሰላምን የሚሰጥ አንድ ልዑል እግዚአብሔር ብቻ ነው። ጥግ ወይም መጠጊያ ጥሩ ነው። ጌታችንም በወንጌል ሸክማችሁ የከበደ ወደ እኔ ተጠጉ ብሏል። ታዲያ ጌታችን ኢየሱስ ክርስቶስ የዓለም መድኃኒት የዓለም መጠጊያ ሲሆን እሱ ግን የሚጠጋበት ቢያጣ መስቀልን ጥግ አደረገ። እናንተም እንደኔ መስቀልን ጥግ አድርጉ ወይም ተጠጉ ሲለን ነው። መስቀል ወር በገባ በአስር በዓል ተሰርቶለታል። ስለዚህ መስቀሌን ያከበረ ቅዱስ የሆነ ልደቴንና ጥምቀቴን ስቅለቴን ትንሣኤንና እርገቴን እንዳከበረ አድርጌ እቆጥርለታለሁ ይላል ልዑል እግዚአብሔር። መስቀሌን ያከበረ ብዙ ኃጢአት ቢኖርበትም እንኳ በቸርነቴ ኃጢአቱን ሁሉ ይቅር ብዬ ገነትን መንግሥተ ሰማያትም አገባዋለሁ ይላል የዓለም መድኃኒት የዓለም ሲሳይ ኢየሱስ ክርስቶስ ፍጹም የባሕሪ አምላክ። በመስቀሌ የነጻና የተቀደሰ የታደሰ ወደ ገነት ወደ መንግሥተ ሰማያት ይገባል እንጂ በመስቀሌ የነጻና የተቀደሰ የታደሰ ወደ ሲኦል ወደ ገሃነመ እሳት አይገባም ይላል ኢየሱስ ክርስቶስ ፍጹም የባሕሪ አምላክ። ከልዑል እግዚአብሔር አብ የባሕሪ አባቱ ከልዑል እግዚአብሔር መንፈስ ቅዱስ የባሕሪ ሕይወቱ በአንድነቱና በሦስትነቱ ከነሰራዊቱ የልዑል እግዚአብሔር ፈቃዱና ፍርዱ አይቋረጥም። በቀንና በየሌሊቱ ወደ ሲኦል የሚገቡ አሉ። በየቀኑና በየሌሊቱ ከሲኦል ወጥተው ወደ ገነት የሚገቡ አሉ። ቀጥታ ከምድር ወደ ገነት የሚገቡ አሉ። ፍጹም ትሕትና የሚገኘው ከፍጹም ትዕቢት ጋር ጦርነት ገጥመውና በኃይለ እግዚአብሔር ትዕቢትን ድል አድርገው ነው። ፍጹም እውነትም የሚገኘው ፍጹም ሐሰትን ድል አድርገው ነው። ፍጹም እምነትም የሚገኘው ፍጹም መናፍቅነትን ወይም ጥርጥርን ድል አድርገው ነው። ያለ ጦርነትን ያለ ድል ማድረግ የሚገኝ ነገር የለም። ጌታ ፍጹም ሕይወትን የሰጠን ከፍጹም ሞት ጋር ተዋግቶ ፍጹም ሞትን በኃይሉ ድል አድርጎ ገሎ ነው። ትዕቢት፣ ሐሰት፣ ጥርጥር፣ ሞት የተባለ የሥጋ ጠላትና የነፍስ ጠላት የሆነ የሰይጣን ዲያብሎስ ነው። ከእግዚአብሔር ጋር እልህ መጋባት ኃጢአት ነው። እልህ መጋባት ማለት በፈተና ብዛት ተማርሮ ሕይወተ ሥጋውን ከሕይወተ ነፍሱ በፍጹም ፈቃድና ፍጹም ፍርድ አለቀኑና አለሰዓቱ በመርዝ ወይም በሌላ ነገር መለየት ወይም መለያየት ነው። ሰው በጎ ሥራ በመሥራቱ የሚጸድቀው የሚመስለው አለ። ነገር ግን ሰው የሚጸድቀውና የሚኮነነው ተፈትኖ በማለፍና ተፈትኖ በመውደቅ ነው። ተፈትኖ ማለፍና ተፈትኖ መውደቅ በብዙ ቢተረጎምም በዋነኛነት ግን ተፈትኖ ማለፍ ማለት እግዚአብሔር በቀጥታ ራሱ ወይም በነቢያትና በሐዋርያት አድሮ የሚናገረውን ሁሉ በሙሉ አንደኛ እውነት ነው ብሎ ማመን፣ ሁለተኛ እሱ ከወደደና ከፈቀደ ማድረግ ይቻላል ብሎ አምኖ ቃሉን በመቀበል ተፈትኖ ማለፍ ነው። ሊሆን አይችልም፣ እንዲሆንም አልወድም አልፈቅድም ብሎ የእግዚአብሔርን ቃል መጠራጠርና አለማመን አለመቀበል ደግሞ ተፈትኖ መውደቅ ነው። ፈተና ግንዱ ሰባት ነው፣ ቅርንጫፉ ግን ቁጥር የለውም። ነገር ግን ፈተና ሁሉ በሙሉ ሰው የሚፈተነው ስለ አንድ ነገር ነው፣ እሱም ተስፋ ስለ መቁረጥ ነው። ተፈታኙ ተስፋ ቆረጠ ማለት እግዚአብሔርን ካደ ማለት ነው። እግዚአብሔር ግን ሺ ጊዜ ሚሊዮን ጊዜ ብንወድቅ በእኛ መውደቅና አለመውደቅ የሚካድ አምላክ አይደለም። አንድ ሰው ሰይጣን ይቀረበት የማይባል ኃጢአት ቢያሰራው፣ ነገር ግን ሰውየው ይህን ሁሉ ኃጢአት ሰራው ብሎ ተስፋ ካልቆረጠ ተፈትኖ እንዳለፈ ይቆጠራል። ነገር ግን ስለ ኃጢአቱ የንስሐ ቅጣት ባይቀርለትም ስለ ፍጹም ተስፋው ደግሞ ንስሐ ሳይገባ አይሞትም። ተስፋ ያለመቁረጡ ሽልማት ለንስሐ መብቃቱ ነው። እግዚአብሔር ቸር ነው እያለ እንደ ልቡ ኃጢአት እየሰራ ተስፋም ሳይቆርጥ ቆይቼ ንስሐ ገባለሁ የሚል ቢኖር ግን መንግሥተ ሰማያት በብልጠት አትወረስምና
ፈጽሞ ባላሰበውና ባልተዘጋጀበት ቀን እግዚአብሔር ይቀስበዋል። ሁሉም ኃጢአት ንስሐ አለው። ንስሐ የሌለው ኃጢአት ተስፋ መቁረጥ ብቻ ነው። ስለዚህ እነዚህን ሰባት ፈተናዎች ተፈትኖ ሲያልፍ ነው ፍጹም ጻድቅ ወይም ፍጹም ቅዱስ የሚባለው። አንደኛ በስጋ ፈተና ተፈትኖ ሲያልፍ፣ ሁለተኛ የነፍስ ፈተና፣ ሶስተኛ የሃይማኖት ፈተና፣ አራተኛ የሕግ ፈተና፣ አምስተኛ የምግባር ፈተና፣ ስድስተኛ የምድር ከባድ ፈተና። የምድር ጻድቃን ሁሉ በሙሉ የተፈተኑት ፈተና ተፈትኖ ሲያልፍ። ሰባተኛ የሰማይ ከባድ ፈተና፣ 99ኙ ነገደ ቅዱሳን መላእክት በሰማይ የተፈተኑትን ፈተና ተፈትኖ እንደ አባታችን እንደ አባ ይትባረክ ወልደ ሥላሴ ሰባቱንም አበይት ፈተናዎች ተፈትኖ እሱ ራሱ ባለቤቱ ለእግዚአብሔር ሲመሰክርለት ያ ሰው ፍጹም ቅዱስ ወይም ፍጹም ጻድቅ ይባላል። ፈተና በዛብኝ ብሎ እንደ ኢዮብ የተወለዱበትን ቀን መርገም ኃጢአት ነው። ፈተናውንም እንዳማረረ ነው የሚቆጠረው። በፈተና ለሚማረር ደግሞ እግዚአብሔር ማዕቱም ሆነ ምረቱ በእጁ ነውና ማዕቱን ይጨምርበታል። ከፈተና አውጣኝ እያለ ሳያማረር የሚለምን ግን ልመናው ሕጋዊ ነውና እንደ ፍጹም ምስጋና ይቆጠርለታል። ያመሰገነ ደግሞ የሚፈተንበት ጊዜ ያጥርለታል። ነገር ግን ሰው የተወለደበትን ቀን ረገመ ማለት እግዚአብሔር ሥራው ትክክል አይደለም እንደማለት ነው። እግዚአብሔር ግን በባህሪው የሚሳሳት ሆነ የሚወቀስ አምላክ አይደለም። በየዕለቱና በየሰዓቱ የሚመጣብንን ፈተና በፍቅርና በትሕትና አስተናግዱት ይላል ሉ እግዚአብሔር። ሰውን ታንቆ ወይም መርዝ ጠጥቶ ይሞታል። የዚህ አይነት አሟሟት የስህተት የክደት ሞት ይባላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።